እንዳመጣችሁ ይህን ጉድ ነው የምትሰሙ። ዛሬ እንቁላል አለ፣ ዶሮ አለ፣ ስጋ አለ። ኧረ እርሶ ሰውዬ አይቦትረፉ። እንዳትረሱት አንድ ትልቅ ውሸት የሚዋሸው ነው። ወተት አለ፣ ማርም ይጨምራል። ታንኪው ታንኪው። ይሄ ልማታዊ አጋርነትሽ እኮ ነው ጎረቤትሽ እንደሆን የሚያደርገኝ። አብይ አህመድ እንደዚያ ያስብ ይሆናል እኮ። እና ስንዴው ዳቦ ሲሆን ከማር ጋር፣ ከዶሮ ጋር፣ ከእንቁላል ጋር፣ ከወተት ጋር ማባያ ስለሚሆን አንተ ማለት የምን ሀሳብ አለበት? በደህናው ጊዜ አብደሃል። አንተ ጠቅላላችን እኮ አብደናል። ኢትዮጵያ ውስጥ ዶሮ እንበላለን የምንለው ከዚህ ቀደም ዶሮ ሳይሆን ሽንኩርት ነው የምንበላው። ስጋ እንዲህ እያሸተተ ስጋ እያሳየ ነው ወደ እንትን ያስገባው። ሽንኩርት ውስጥ ትንሽ ዶሮ ጨምረን ከዛ ዶሮ በላ እንላለን። ሽንኩርቱን መብላት ሳይሆን ወደ ዶሮ መብላት እንድንሸጋገር ነው የሚያስፈልገው። እንዴት ሊሆን ይችላል ነው ተጠብሶ በጣም ብዙ ዘይት ብዙ ሽንኩርት ሳይኖርበት ዶሮውን ከዳቦ ጋር እያደረግን መብላት እንድንችል ነው ዋናው ፍላጎት። አውራ አንተ አይደለም ጥፋተኛው ብለን የምንሰማበት ጆሮ ነው ጥፋተኛው። እውነት ለመናገር ለኢትዮጵያ ህዳሴ ነው፣ ለኢትዮጵያ ትልቅ በረከት ነው። የቤተሰብ ችግር ነው፣ ዘመዳቶ ነው እንጂ በጣም ያማዋል፣ ያሳዝናል። እኔ እንደ ሰው አዝናለሁ። ከሀገርም አልፈን በኢስት አፍሪካ ማርኬት ውስጥ ቁም ነገር ያለው ስራ ለመስራት ያግዘናል። ምላኬ ሆይ ይህ ሰውዬ የሚናገረውን ነገር አያውቅምና ይቅር በለው። ከታመማችሁ ታመሙ። 10 የፓረንት ሴንተር በ10 ዞን ያንን ካሳካን በኋላ ሞክረው ነው የሚባለው። ለኢትዮጵያ ብቻ ሳይሆን ለኢስት አፍሪካ ማርኬት በጣም ትልቅ እድል እናገኝበታለን። ሰው ትንሽ እንኳን አያፍርም እንደዚህ ሲቀደድ። ዶሮ መኖ ይፈልጋል። ዶሮ ካመረትን በኋላስ ስማት ስማት ማረጃው የግድ ያስፈልጋል። ካለም ጥርጥር አፍሪካን እንመግባለን ማለት ነው። ይሄን ሁላ እኮ ጉራ የሚጎረሩ ተመልካቾች፣ የኮሪደር ልማት ብለናል፣ የድሃ ምገባ ብለናል፣ የስንዴ ልማት ብለናል። ጉዱ ካሳ ልበልህ፣ ፊት አውራሪ ልበልህ፣ እንደው ማን ልበልህ ነው እንዴ? ግን አላቅም እኔ እንጃ። ቡና ላይ፣ ሻይ ላይ፣ ሩዝ ላይ ጥሩ ጥሩ ስራ ሰጥተናል። አምና ስመጣ እንቁላል 12-13 ብር ነበር አንድ እንቁላል። ረተው ዶሮ በስፋት ተመርቶ እንቁላል ተመርቶ ማር ተመርቶ በየቦታው ዳቦ፣ የተጠበሰ እንቁላል፣ ወተት ገና ለገና ሰሞኝ ብለህ ቅድድድድ ብጭርቅርቅርቅ ትላለህ እንዴ? ለማንኛውም ፍሩት ካለ ሰው ያን እየበላ ሳይቸገር ጊዜ ሳያጠፋ ድብረት እንጀራ በማብኳት በመጋገር ዶሮ ሽንኩርት ሲከትፍ መዋል ብዙ ነገር አቃለሁ ነው የሚሉ ብዙም ቢናገራ በዚህ ጉዳይ እናቶች ለይት ተነስተው ሲያቦኩ ሲጋግሩ ሽንኩርት ሲከትፉ ኧረ ተው አንተ ሰውዬ፣ እንደው አንዳንድ ጊዜ እንኳን እንደወድሁን ሴታ ሽሙረኝ። ምግብ ለማብሰል ሰው የሚያጠፋው ጊዜ ውስን ካልሆነ በቀላሉ ከሆነ ቦታ ወስዶ ሞቅ ሞቅ አድርጎ እየበላ መሄድ አለበት። ጠፍ እርግፍ እያሉ ምን እናርግላችሁ ሲሉ እኛ አባይ ላት ቡላያችን ደፈቅ አለ። በእግሩም መሄድ ከሆነ ዶሮ ሽንኩርት ሳይበዛበት ዘይት ሳይበዛበት የሚበላ ከሆነ ብርቅ ነው አለሱ። ጤነኛ ሰው ይኖረናል፣ ያራበው ሰው ይኖረናል፣ በቂ ካርቦሃይድሬትና በቂ ፕሮቲን ያገኛል። ድፍረት በረከሰው ዋጋ ተጠቃሚ ሲገዛ በየቦታው እየጠበሰ ሲበላ ያንን ማየት ህልማችንን እውን የሚያደርግ የብልጽግና ጉዟችን ተስፋ እያመጣ ነው። በኮሪደርም በስንዴም እንዳየነው በዶሮም በጣም አመርቂ ውጤት እየመጣ ነው። ወገኛ እንዴት እንደው የሚገርም ነገር ተናገርክ። ባክ ግን ውሸታሞች ናቸው እነዚህ። የምግብ ሉዓላዊነት አረጋግጠን ከልመና እንገላገላለን። ኢትዮጵያ ሰጪ እንጂ ለማኝ መሆን የለባትም። ተመልከቱ፣ የማሽቃበጥ ልክ። ኢትዮጵያ አጉራሽ እንጂ ጉርሻ ለማኝ መሆን የለባትም። በስራ በጥረት በትጋት ብቻ ነው ውጤት የሚመጣው። እንደፈለግ መመኘት ይችላል። እንደፈለግ ኢትዮጵያችን የበለጸገች የምትሰጥ የማትለምን መስተካከል አለበት። ይሄ ለህዝብ ሲባል ነው። ፖለቲካ ቁማሩ ይበቃቸዋል ነው። የበረከት ሀገር እንደምትሆን ሙሉ እምነት አለኝ። ቆይ ምንድን ነው?